ሰላም እንዴት ናችሁ? ወደ ኢቫንጀሊካል ቴሌቪዥን ፕሮግራም ተመልካቾቻችን እንዴት ናችሁ? ሳምንታችሁ እንዴት ነበር? እጅግ በጣም አሪፍ እንደነበረ ተስፋ እናደርጋለን። ኢቫ ቅዳሜ የወጣቶች ፕሮግራም ሲሆን ወጣቶችን የሚያስተምር ቁም ነገር የሚያስጨብጥ እንዲሁም ደግሞ ወጣቶች ክርስቶስን ወደ መምሰል እንዲያድጉ የሚረዳና ውስጣቸው ያለውን ታለንት ፖቴንሻል ጸጋ እንዲገልጡ የሚረዳ ልዩ የወጣቶች ፕሮግራም ዛሬም እንደተለመደው አሪፍ አሪፍ ፕሮግራሞች ወደ እናንተ ይዘን ቀርበናል። ከ8 ሰዓት እስከ 10 ሰዓት ድረስ የትም ሳትሄዱ አብራችሁን ቆዩ። ዛሬ ደግሞ ከሶሻል ሚዲያ ያገኘናቸው እንደተለመደው ያዝናኑንም ወይ ደግሞ ያስተማሩንን ለእናንተ የምናካፍልበት ሰዓታችን ነው። ወደ መጀመሪያ ምስላችን እናልፋለን። ይህ የምታዩት ምስል አንድ ሰው ከሌላ ሰው ላይ ከአይኑ ጉዱፍ ለማውጣት የሚጣጣር ሰው ነው። እሱ አይኑ ውስጥ ግን ትልቅ ግንድ አለ፣ ትልቅ ምሰሶ አለ እና ምሰሶ ወጥቷል። ግን እዛኛው ሰው ላይ ያለውን ትንሽ ነገር ጉዱፍ ለማውጣት የሚጣጣር ሰው ነው እና በራስ ላይ ያለውን ነገር ሳታይ የሰውን ነገር ለማውጣት የሰውን ጉዱፍ ለማውጣት አንሞክር ነው። ያው ማቴዎስ 7 ላይ አትፍረዱ ይፈረድባችኋል፣ አንተ ግብዝ ስለምን በአንተ አይን ውስጥ ያለው ምሰሶ ሳታይ የወንድምህን ጉድፍ ታወጣለህ የሚል መልእክት አለው እና ራሳችንን ደግሞ ብናይ ጥሩ ነው እንላለን። ምክንያቱም መጽሐፍ ቅዱስ ላይ ሌላ ክፍል ላይ የጠቢብ አይኖች በራሱ ላይ ናቸው ይላል እና ሁልጊዜ ጣታችን ሰው ላይ ስንቀስር ሌሎቹ ጣቶች ወደ እኛ ነው የሚያመለክቱት እና ሌላውን ከመመልከት ይልቅ ራሳችን እኔስ ምን አይነት ህይወት አለኝ ብለን አይናችን ማየት አለብን። ራሳችን ላይ ብናረግ ጥሩ ነው ብዬ አስባለሁ። የሁለተኛ የምትመለከቱት ምስል ዝናብ እየዘነበ ነው። እንደምታዩት ወጣት ልጅ ራቁቱን ከላይ ፌስታል አድርጎ ዝናቡን ለመከላከል ጥረት እያደረገ ነው። በጣም ልብ የሚሰብር የሚያሳዝን ምስል ነው። አዎ፣ በጣም በዚህ ጊዜ እርስ በርሳችን እንድንረዳዳ ወይም ደግሞ ሁለት ያለው አንድ ይስጥ አይደለም የሚለው። ስለዚህ እንደዚህ አይነት ሰዎችን በተለይ አሁን ደግሞ ክረምት ላይ ያለንበት ጊዜ ነው እና እንደዚህ አይነት ሰዎችንም ለመርዳት ጥሩ ማነቃቂያ ይሆነናል ብዬ አስባለሁ። ይህን ምስል ስመለከት አንዲት ሴትን ነው ያሰብኩት። እቺ ሴት ማዘር ትሬዛ ትባላለች እና የዓለም ደጓ ሴት ተብላ የኖቤል ሽልማት አግኝታለች እና የእሷ ደግነት በጣም ነው የሚለየው። መንገድ ላይ የሄደች ጫማ የሌለውን ሰው ካየች ጫማዋን አውልቃ ትሰጣለች። ልብስ የሌለውን ሰው ካየች ልብሷን አውልቃ ትሰጣለች። እና ይሄ ደግነት ከምንድን ነው የመነጨው? ከየት ነው የመጣው ተብላ ስትጠየቅ እንደዚህ ያለች፣ የተራበ ሰው ሳይ ኢየሱስ ትዝ ይለኛል፣ የተራቆተ ሰው ሳይ ኢየሱስ ትዝ ይለኛል እና ኢየሱስ ተርቦማ እንዴት ብዬ ሄጄ አለብሰዋለሁ የተራበውን ደግሞ አበለዋለሁ ብላ ትናገር ነበር። እና እውነትም ለኢየሱስ ነው የምናደርገው። ኢየሱስ ክርስቶስ የሆነ ክፍል ላይ ታምሜ ያልጠየቃችሁኝም፣ ታስሬ ያልጠየቃችሁኝም፣ ርቦኝ ያላበላችሁኝም እያለ ማቴዎስ 25 አካባቢ ላይ የሚናገረው ክፍል አለ። እና እንግዲህ እኛም የሚቻለንን ነገር እናድርግ። ክርስቲያን ብዙ ጊዜ ይታማል አይደል በመስጠት በጣም። ስለዚህ ካለን ነገር እናካፍል ነው መልእክታችን። ኦኬ፣ ይህ የምትመለከቱት ምስል አንድ ሰው ተንበርክኮ እባክህ ጌታ ሆይ አናግረኝ ይላል እና ከስር ደግሞ ከደመና ውስጥ የወጣ እጅ መጽሐፍ ቅዱስ ይዞ እንካ ብሎ ሲሰጠው እናያለን። እና እግዚአብሔር በምን በምን የሚናገር ይመስልሻል? እስቲ እሱንም ብናወራ። እግዚአብሔር በተለያየ መንገድ ይናገረናል። በሰዎች ይናገረናል፣ በራሳችን ይናገረናል፣ በህልም ይናገራል። በተለያየ መንገድ ራሳችን ከእግዚአብሔር ጋር ካለን ኮኔክሽን እግዚአብሔር ይናገረናል ብዬ አምናለሁ። ግዴታ ተንበርከን ስለ ጸለይን ብቻ ወይም ደግሞ የእግዚአብሔርን ቃል ስላነበብን ብቻ ላይሆን ይችላል። እግዚአብሔር በተለያየ መንገድ ለሰዎች ይናገራል ብዬ አስባለሁ። የሚገርምሽ ነገር እግዚአብሔር ራሱን የገለጠባቸው መንገዶች አንዱ መጽሐፍ ቅዱስ ነው። እግዚአብሔር በተፈጥሮ ራሱን ገልጧል። ተፈጥሮ ማይተስ ክረምት ዝናብ ሲዘንብ፣ በጋ ላይ ፀሐይ ሲወጣ፣ ፍጥረትን የሚያስተዳድር የሚያስወጣ የሚያስገባ የሚቆጣጠር
እግዚአብሔር እንዳለ ተረጃለሽ ባይ ኔቸር እንዲ ተፈጥሮ ናይተሽ ማለት ነው። ሌላ እንግዲህ በመንፈስ ቅዱስ አማካኝነት እግዚአብሔርን እናቃለን። እግዚአብሔር እንዳለ እናቃለን ግን ትልቁ ደግሞ መጽሐፍ ቅዱስ ነው እግዚአብሔር ራሱን የገለጠበት መንገድ ማለት ነውና አንዳንድ ጊዜ እግዚአብሔርን ቃል አስቀምጠን ነቢያትን የምናሳድድበት ሁኔታ አለ። እንደውም አንድ ቦታ ላይ የሰማሁት ነገር በጣም ነው ልቤን ያሳዘነኝ። ቃሉን ይዞ አሉ ሰባኪው ቃሉን ይዞ ከላይ ይወረደው ይሻላቸዋል ይሄ ይሻላቸዋል እንደወረደው ይሻላቸዋል ወይስ ይሄ ይሻላቸዋል ብሎ ምርጫ ሲሰጣቸው እናያለንና በጣም ነው የደነገጥኩት። ከእግዚአብሔር ቃል የሚበልጥ ትልቅ ነገር የለምና ሰዎች የነቢያት አገልግሎት ጥሩ ቢሆንም እግዚአብሔርንም ሐሳብ በዛ መንገድ የምንረዳ ቢሆንም መጽሐፍ ቅዱሳችን ግን ማንንም ሰው የማይከለክለን ማንንም ሰው የማይሻማን ቁጭ ብለን በቤታችን የእግዚአብሔርን ቃል ማንበብ እንችል ጥሩ ነው የሚል እምነት አለኝ። በጣም ልክ ነህ። የመጨረሻ ምስላችን የሚሆነው ደግሞ አንድ ማከፋፊያ ራሱ ላይ ሶኬት ተሰክቶ ነው የምናየው። በራስ ጽድቅ ለመዳን የሚደረግ ሙከራን ያሳያል። ይህንን ማብራራት አይጠበቅም። ያው እንግዲህ መዳኛው ኢየሱስ ክርስቶስ ብቻ ነው፣ ጽድቃችን እሱ ብቻ ነው። በሌላ መንገድ የሚደረግ ጥረት እንግዲህ ጋድ እንትን አይለው አይቀበለውም። እውነት ነው። ተመልካቾቻችን እየተከታተላችሁ ያላችሁት ኢቫ ቅዳሚ ወጣቶች ፕሮግራማችን ነው። እስከ 10 ሰዓት ድረስ ወደ እናንተ ይደርሳል ማለት ነው። የትም ሳትሄዱ አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሰን እንመጣለን። ተመልካቾቻችን አሁን የሚሆነው ሰዓታችን ደግሞ የእንግዳ ሰዓታችን ነው። የእንግዳ ሰዓታችን እንደተለመደው ከዚህ በፊት አሪፍ አሪፍ እንግዶች ለእናንተ ደግሞ ትልቅ ትምህርት ሊሰጡ ይችላሉ ብለን ያሰብናቸው ሰዎች እንግዶቻችን አድርገን ነበር። አሁንም ደግሞ ዛሬ በአዲስ እንግዳ ወደ እናንተ መጥተናል። የዛሬው እንግዳችን በጣም ተወዳጅ ነው። በጣም ብዙ ዝማሪዎችን ኮሌክሽን እንዲሁም ደግሞ የካሴት ስራም አለው። ትንሽ ጠፋ የቴደ የሚሉ ሰዎች በርክተዋል። እኔ ራሱ ዝማሪውን ስሰማ በጣም ነው ሁሉ ጊዜ የምደሰተው። በጣም ደስ ይለኛል። ዘማሪ ቃላብ ጸጋዬ ነው። ዘማሪ ቃላብ ጸጋዬ ከማስታውሳቸው ዝማሪዎች ውስጥ አንዱ ኢየሱስ ኢየሱስ ምን አለ የሚለው መዝሙር ታሳውሻለሽ? አለ እና በጣም እሱ መዝሙር እንግዲህ እኛ በጣም ትንሽ በጣም ልጆች ጩጪዎች ይያለን ኢየሱስ ምን አለ ይያልን በጣም ዘምረው ነበርና ከዛ በኋላ አረንዲም አለ አምልኮ የሚል ደግሞ በጣም ተወዳጅ ተወዳጅ ዝማሪ ነበርና ዛሬ በጣም እንግዲህ ከምንወደው ከዘማሪ ቃላብ ጸጋዬ ጋር የእንግዳ ፕሮግራማችን ይሆናል። ወደ እንግዳችን ላመሰግን ቆሚያለሁ ላመሰግን ላመሰግን ቆሚያለሁ ተመስገልል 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 ላመሰግን ቆሚያለሁ ላመሰግን አመሰግን ቆሚያለሁ ተመስገልል ለብቻዬ አልተውከኝም ለብቻዬ ለብቻዬ አልተውከኝም ለብቻዬ ለብቻዬ አልተውከኝም ለብቻዬ ለብቻዬ አልጣልከኝም ለብቻዬ አግዘኸኛል ረድተኛል ግራ ሲገባኝ ደርስልኛ አግዘኸኛል ረድተኛል ግራ ሲገባኝ
ደርሰልኛል ለብቻዬ አልተውከኝም ለብቻዬ ለብቻዬ አልጣልከኝም ለብቻዬ ለብቻዬ አልተውከኝም ለብቻዬ ለብቻዬ አልጣልከኝም ለብቻዬ አግዘኸኛል ለረድተኛ ግራስ ገባይ ደርሰልኝ አግዘኸኛል ለረድተኛ ግራስ ገባይ ደርሰልኝ ለብቻዬ አልተውከኝም ለብቻዬ ለብቻዬ አልጣልከኝም ለብቻዬ ለብቻዬ አልተውከኝም ለብቻዬ ለብቻዬ አልጣልከኝም ለብቻዬ። ያው ካስተዳደጌ ጀምሮ ከመጀመሪያው ልንገር በቤተ ክርስቲያን ውስጥ ላይ ያደግኩት ነኝ። ቸርች ውስጥ ነው ያደግኩት። መዝሙር አጀማመሬ እናቴ ነበረች ቁጭ አርጋ መዝሙር ምታስተምረኝ የነበረችው። መዝሙር ምታስተምረኝ ግን ራሷ ጽፋ ዜማውንም ራሷ ሰርታው ሙሉን ታስተምረኝ ነበር ቁጭ አርጋ ታዘምረኛለች። እግዚአብሔር ቤት እዛው አደግኩኝ። ከዛ ሰንደይ ስኩል መዘመር ጀመርኩኝ። ገና ላይ ቤት ውስጥ ቀሚስ አሰፉልኝ ኮየር ልብስ ይመስል በጣም አጭር ስለነበርኩኝ ለሰው ስለማልታይ የኮካ ሳጥን እንደዚህ ያዘጋጁና እዛ ላይ ይዘውኝ ያወጡኛል እንድዘምር ለሰው ልታይ። ከዛ እዘምራለሁ። በጣም የሚገርመኝ ነገር ግን በዛ እድሜ የእግዚአብሔር ጥሪ ይገርማል። በዛ ሰዓት ለገና የህፃናቶች ፕሮግራም ላይ እየዘመርኩኝ አዋቂዎች ሁሉ ያለቅሱ ነበር። እግዚአብሔር መንፈስ በጣም ይንቀሳቀስ ነበር በጉባኤው። እንደዛ ያልኩ አደግኩኝ። ከዛ ወደ ኳየር ውስጥ ገባሁ። ረጅም ጊዜ ግን ማሳልፈው ቤተክርስቲያን ውስጥ ነው። ለማድሮም ቤተክርስቲያን ውስጥ ነው። ቤት አስፈቅጃለሁ። ቸርች እንዳድር ፈቅድልኛል። ለሊት ተነስተን ጸሎት አለ፣ ቀንም ጸሎት አለ። ቤተከሰኞ እስከ ሰኞ ቤተክርስቲያን ውስጥ ነው ማድረው። ቸርች ውስጥ ነው አዳሪ። ሁሉም እዛው ነው። በዛ መንገድ እንግዲህ በእግዚአብሔር ምሕረትና ቸርነት እድገቴ ይህን ይመስላል። እንደዚህ ነው አገልግሎት የጀመርኩት። እንዳልኩ ነው ወደ ኋላ ለመለስ ቀደም ከመለስኩልህ መልስ ለመለስና በጊታር ግቢውስ ቸርች ውስጥ መዘመር እንጀምራለን። ግቢውስ ቁጭ ብዬ እነማስረሻዬ ነው እንድምጋሽዬ እየዘመርኩኝ የሚገርመ ነገር ወደ ትምርት ቤት የማታ ትምርት ቤት የሚሄዱ በጌታ ያሉን ሰዎች በቸርች ያልፋሉ። ሲያልፉ ቁጭ ብለው ትምርት ቤቱ ሰዓት ውስጥ ያልፈ ድረስ ያዳምጡ ነበር። እግዚአብሔር መንፈስ አገዘ እንዴት እንደሚገዛቸው ነው ምነግረህ። ከዛ ተሰብስበን ከጓደኞቼ ጋር እንደዛው ቸርች ውስጥ እንንተን እንላለን እንዘምራለን። ጸሎት አለ ሁዱድ ነው አስተውሳለሁ። ሁድለት ነው ከጧቱ ፕሮግራም እንዳለቀ እኛ እንገባለን። በጣም የሚገርም እግዚአብሔር መንፈስ አለ። ተያይዘን ነው እኔ ይቅርታ አርግልኝና ትልልቆቹ ፕሮግራሞች ላይ ካለ እግዚአብሔር መንፈስ ማከላችንም ይገኛው። ስፒከር የለም ኪቦርድ ምናምን ምንም ነገር የለም። በጊታርንም እንዘምራው ተያይዘን እስከ ምሽቱ እናመሻለን። በጣም እናመሻለን። ምሽቅ አርብ ቅዳሜ እሁድ እንገባለን ጸሎት። የሚገርም በቃ እግዚአብሔር መንፈስ ያነቃቃይ ነበር። አላማ አለው አይደለ? ራይ ስላለው በዛው ውስጥ ያሳድገኝ ነበር። በጣም እግዚአብሔርን መንፈስ መላማመድ ጀመርኩኝ። ጸሎትን ተለማመድኩ በደንብ እግዚአብሔር ጋር መገናኘት እግዚአብሔርን መስማት ምን እንደሆነ አሁን ላለሁበት መሰረቴ ነው። ሱስቲ ሚስቱ
ያው ነው ወደኋላ ነው አሁን መመለሰው። የእግዚአብሔር መንፈስ ጊዜ ይፈልጋል። ከልጅነት የጀምሮ መሰረቱ ነው ቤተክርስቲያን ውስጥ ማደግ። እኔ ሙሎንጌል ነው ተወልጄ ያደግኩት። መሰረቱ እዛ ያሳለፍኩትኝ ከእግዚአብሔር መንፈስ ጋር የነበረው ረጅም ጊዜ መናሳልፈው የጸሎት አሁን ላለው ለአገልግሎት እና ያው ጥሪ ነው፣ ዋናው ጥሪ ነው። ሰው ከተጠራ እግዚአብሔር ከጠራ ቀብቶ ነው የሚጠራ። ላላማ ነው መልክተኛ ነህ። በቆምክበት ቦታ በሙሉ እግዚአብሔር መንፈስ ተሸተዋል። ደስ ይለኛል ሲኖር እግዚአብሔር ደሞ ይታወቀኛል። እና የሚገርም ነገር ህዝቡ መነካቱ እግዚአብሔር ህዝብ በእግዚአብሔር መንፈስ ማልቀሱ መንበርከኩ ከዛ በፊት መነካው ነው ነክቶይ ነው የሚነካቸው። ሲመጣ ይስማኛል መገኘቱን በደንብ ነው ማቀው በደንብ ነው በቃ እንደዚህ እንደሚታይ ይስማኛል። እግዚአብሔር መንፈስ ልክ ሲመጣ ይታወቀኛል፣ ሁሉ ነገር ላይ ይታወቀኛል። እና ከእግዚአብሔር መንፈስ ጋር አብሮ መሆን ረጅም ዘመን ልጅነቴን በሙሉ ከትርት ቤት ጀምሮ እናቴ ጸሎት በጣም በእግዚአብሔር ፊት እንደበረከክ ተመክረይ ነበር። በቃ ውስጤ ገባ አሁን ጸሎት እኔ ውስጤ ነው ያለው። እንበረከካለሁ አገኛለሁ እግዚአብሔርን መንፈስ በየትኛውም ቦታ። አሁን እዚህ የዘመርን ይያለ ይስማኝ ነበር ይታወቀኛል፣ ሲመጣ ሲኖር ይስማኛል። እና አብሮ መሆን ነው እግዚአብሔር ጋር አብሮ መሆን ነው። አብሮ በመገኘት እኮ ነው በማሳለፍ ነው። ዳዊት በመድረ በዳ አይደለ ያን ሁሉ ያሳለፈው? አያ እያነቃቃው ነበር እየተለማመደ ነበር እግዚአብሔርን መንፈስ። ለዛ ነው ንግስናው እስከመጨረሻ ይጻናለት። እና ከእግዚአብሔር ጋር አብሮ በመሆን በመበርከክ አብረ በማሳለፍ እላይ ላይ ይሰፍራል። በቃ መንፈስ ቅዱስ ሙሉ ለሙሉ ይቆጣጣራል። ያንሳት በቆምከበት ቦታ በሙሉ ሽታ ይታወቃል፣ ሲመጣ ይታወቃል። አንተን ይነካህና ያልፍና ህዝቡን መንካት ይጀምራል። ያንሳት ማንም ሰው መቆም አይችልም። ደማ ያስፈልገው ዘለለና መልክ እንችላለን። አረጋ ብለን እንደሆኑ በጊታር ልንዘምር እንችላለን። ሲመጣ ግን ምንም ባይኖርም ይነካል፣ ያልፋል። በቃ ሲሰራ ይታወቃል። ለመንፈስ ቅዱስ በጣም ደስ የሚል ነገር ነው። ወደዋለሁ አባት ብቻ ወላጅ ብቻ እናት ብቻ ከድሪዶ አዲስ አበባ ያደረሰኝ እኮ ነው። ከታች ላይ ያወጣኝ ምን ብዬ እንደምገልጸው አላውቅም። በዚህ በንግግር ማከል ሳይሆን ሲዘምር ነው የሚገባ አባትነቱ። አባት ነው ወጣ አሳድጎኛል፣ በደብ ወልዶ አሳድጎኛል ማለት ይቻላል። መርቶኛል፣ በሄድኩበት መንገድ በሙሉ መርቶኛል። ለዚህ ነው በጣም ብዙ ቦታ እንጥያቄ ጠይቆኛል። አባት ትላለህ? አዎ አባት ነው፣ በጣም አባት ነው። ከተወለድኩበት ምድር እጄን ይዞ በዛ ድሜ መርቶ ለመረጠው ህዝብ ቀብቶ እስካሁን ድረስ እንድቀጥል ያደረገኝ ሞዶ አባት ነው። እናት ለዋለው አባት ብቻ አይደለም እናት ለዋለው አለኝ። ይወልዳል፣ ያሳድጋል፣ ለቁም ነገር ያበቃል። የሚገርም አባት ነው። ለዛ ነው በጣም የምጠቀመው አባቴ ነው። ጀምሮ አቆሙ ጥሪ ነው እንግዲህ። አየስ ጀምር ጠርቶ ነው። እኔ አሁን ፈልገህ አለ አንተ በግድ ፈልገህ የምትሄደው አለ። እንደገና ደግሞ እሱ ፈልጎም ይጠራህ ደግሞ አለ። ሳውልን ወሰደው ፈልጎ አይደለም ህዝቡ ስለመረጠው ነው። ዳዊትን ደግሞ ወሰደው እራሱ ፈልጎት ነው። ምድረ በዳ ድረስ ሄዱ እና መዘመር ወይም መዝሙር መዘመር ፈልጊ በጥረት አይደለም
በጥሪ ነው። ጥሪ ማገኘው አይደለም ጠርቶኝ ነው። ካልዘመርኩልህ ብዬ አይደለም ዘምርልኝ ብሎኝ ነው። መዘመር አለብህ ብሎኝ ጥሪ ነው። አየ ሙሴንም ሲልቆ ታለ ከየ አይን ያልችልም አፈትብ ነኝ መናገር አሮራል በግድ አስገደደው። ለምን ጥሪ ነው ሙሴ ነው የፈለገው። እና የተጠሩ ሰዎች አቆሙ ትክክለኛ ጥሪ ያላቸው በግድ የመጡ የሚጋፉ አይደለም ብለ የተጠሩ እግዚአብሔር በትክክል የመረጣቸው ሰዎች አቆሙ ይከተላሉ እስከመጨረሻው እግዚአብሔር ወደ ራሱ እስከሚሰበሰባቸው እስከዛሽ ሰዓት ድረስ ባለራዮች ናቸው አያቆሙ። አሁን ችግሩ ምን መሰለ ፈልገን እንሄዳለን ካላከን እንለዋለን ራሱ ሲመርጣል። እሱ ከሆነ ምንም ትላንቶችን ማያስቆሙም ተበላሸ ታሪክ ማያስቆሙም መውደቅ ማያስቆሙም መነሳት ማያስቆሙም። ያንተ መውደቅ መነሳት ለእግዚአብሔር ነው ማለት መጠራትን ጠርቶሃል ወይ ከናተ ማጸ ተጠርተሃል ወይ ነው ትሪ ያለብ ፈልጉሃል። አዎ ተቀጥላል ምን ውስጥ ነህ ወድቀሃል ተቀጥላል ተነስተሃል ተቀጥላል ሰዎች ያጅቡሃል ተቀጥላል አያጅቡም ተቀጥላል ብቻህን ተቀጥላል ጥሪ ነው ራእይ ስለሆነ ነው ትላንትና ያላስቆመኝ አሁንም ቀጥላለሁ። መመከየ ነህ አንተ አንተንሳይ ባልበላም ተግባለው አንተንሳይ አዘነረሳለው አንተንሳይ ባልበላም ተግባለው አንተንሳይ አዘነረሳለው አንተንሳይ ባልበላም ተግባለው መመከየ ነህ አንተ መስረሻዬ ነህ አንተ አንተንሳይ አዘኔ ረሳለሁ ደስ የሚለኝ ሳይ ነው ደስታዬ ነህ አንተ አትሂድ ከቤቴ ምድላለው አመሰግናለው ከመንገድ ላይ አነሳኝ ያልድሜ አከበርከኝ ሰዋርከኝ ከትልልቅ ሰዎች ጋር ደባለከኝ ከመንገድ ላይ አነሳኝ ያልድሜ አከበርከኝ ሰዋርከኝ ከትልልቅ ሰዎች ጋር ደባለከኝ እድሜ አይፈቅድልኝ ጊዜ አይፈቅድልኝ ሁኔታ አይፈቅድል ዘሬ አይፈቅድል ሰው ያረከኝ አንተነ
ያስመለጥከኝ አንተ ነ ያሳደከኝ ያሳደከኝ አንተ ነ ያሳደከኝ ያሳደገኝ ያሳደገኝ ያስመለጠኝ ያጎረሰኝ ምንላለው አመሰግናለሁ ምንላለው ሳለቅስ ያደረሰ እምባዬን ያበሰ ሰዎች ሲርቁኝ እኔ ያለውል ያለኝ ጉድጓዱን አሻገረኝ ሳለቅስ ያደረሰ እምባዬን ያበሰ ሰዎች ሲርቁኝ እኔ ያለውል ያለኝ ጉድጓዱን አሻገረኝ በሐዘኔ በችግሬ ጊዜ ጀርባውን ያላዞረ ኢየሱስ ነው ኢየሱስ ነው በሐዘኔ በችግሬ ጊዜ ጀርባውን ያላዞረ ኢየሱስ ነው አባባ ነው ተወራርጄ ያላፈርኩበት ተወራርጄ ያልከሰርኩበት ይባሱን ብዬ የታመንኩበት አባት አለኝ አባት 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 አለኝ አባት አለኝ የሚራራልኝ አባት አለኝ አባት አለኝ አባት አለኝ የሚራራልኝ ተወራርጄ ያላፈርኩበት ተወራርጄ ያልከሰርኩበት ይባሱን ብዬ የታመንኩበት አባት አባት አለኝ አባት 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 አለ አባት አለኝ የሚራራልኝ አባት አለኝ አባት አለኝ አባት አለኝ የሚራራልኝ የራራልኝ የደገፈኝ ሰውን ሲሸሽ ዛሬ የሚረዳ ነጂ ዘረጋ ውይ